ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በድፍን ምስርና በስኳር ድንች የተሰራ ቆንጆ የጾም በርገር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሉን መልእክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የደፈን ምስሩንና ስኳር ድንቹን አጥብ ቀቅያ በስላቸዋለሁ። የስኳር ድንቹን በዚህ መልኩ ለጣጩልጭ አነሳና በድንች መጨፍለቂያ ጨፍለቅ አድርጌ አፈጫዋለሁ። የስኳር ድንቹን ወደ ድፍን ምስሩ አስቀባና አብሬ አዋሃዳቸዋለሁ። ስኳር ድንቹንና ድፍን ምስሩን በድንች መጨፍለቂያ አንድ ላይ ጨፍለቅ አደርጋቸዋለሁ በደንብ እንዲቀላቀሉልኝ። ቅመሞቹንና ጨውን አስገባለሁ። አንድ ሻይ ማንኪያ ጨው እየተቀላቀለ ቀመም ነው። ሽንኩርትም ነጭ ሽንኩርትም ቆንዶ በርበሬም አለበት። እሱን አንድ ሻይ ማንኪያ አስቀባለሁ። አንድ ሻይ ማንኪያ በርበሬ፣ እንደምታዩት በርበሬ ያልተፈጨ በርበሬ ነው። የተፈጨውንም ቢሆን ማስቀባት እንችላለን። አንድ ሻይ ማንኪያ ነጭ ሽንኩርት ዱቄት አስቀባና አቀላቀላቸዋለሁ። እናንተ በመረጣችሁት የቀመም አይነት መጠቀምና መስራት ትችላላችሁ። ሳህኑ ላይ አንድ ኩባያ የፍርኖ ዱቄት አለኝ። ካዘጋጀሁት የድፍን ምስርና የስኳር ድንች ውህድ በእጅ እየቆነጠርኩና ቅርጽ እየሰጠው ዙሪያውን በዱቄቱ ሸፍነዋለሁ። በርገሩን በዚህ መልኩ ዙሪያውን በዱቄቱ ከሸፈነው በኋላ ወደ ምናስቀምጥበት ትሪ ላይ እናደርጋለን። በርገሩን በዚህ መልኩ አዘጋጅቻለሁ። ለ30 ደቂቃ ፍሪጅ ውስጥ አቆየዋለሁ። በመጥበሻው ላይ 2 የሾርባ ማንኪያ መህል ዘይት አድርጌያለሁ። በርገሮቹን አደርግና እያገላበጥኩ ጠብሳቸዋለሁ።
በመጨረሻም ይሄን ይመስላሉ። እጥብስ ብለው ሁሉም በስለው ተዘጋጅተዋል። እኛ በዳቦ አድርገን በዚህ መልኩ ነው የተመገብነው። እናንተ ከፈለጋችሁ ሰላጣ ላይ ማድረግም ይቻላል። ቆራርጣችሁ ሰላጣ ላይ ማድረጋችሁ መመገብ ትችላላችሁ። ወይም ደግሞ በዚህ መልኩ በዳቦ አድርጋችሁ መመገብ ትችላላችሁ። ይሄን ይመስላል ቆንጆ የጾም በርገር አሰራር። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።